ቃል ይፈውሳል፣ ቃል ያድናል፣ ቃል ይታደጋል። አሁን በኢየሱስም በእያንዳንዱ ሰው ህይወት ላይ አዲስን ነገር የሚያደርግ የእግዚአብሔር ቃል ይንቀሳቀስ። የጨለመው ዓለም ሥራ በጌታ በኢየሱስ ስም ይመታ። በተለያየ አይነት ረቂቅ ሲስተም አሁን እየሰራ ያለ ትውልድ ፈውስን እንዳይቀበል፣ የተነገረላቸው ቃል እንዳይፈጸም ባየሩ ላይ ተቀመጠ ጨለማ የተመታ ይሆን። እጃችሁን ከፍ አድርጉና እስቲ በኢየሱስ ስም ይፍረስ በሉ። የመጨረሻ ጊዜ በኢየሱስ ስም ይፍረስ በሉ። አሁን የትኛውም ጨለማ እንዳይንቀሳቀስ ጸልያለሁ። ቃል በኢየሱስ ስም በህይወታችን ላይ ታምራት ያድርግ። በምትወደው ብላቴና በኢየሱስ ስም ብለን ጸልየናል። ለናዝሬቱ ለኢየሱስ እልልታ ጭብጨባ አምጡ እስቲ። አጠገባችሁ ያለውን ሰው ያንተ ቀን ነው በሉት። አይ አምናችሁ እንድትናገሩ ነው የምፈልገው። በመካከላችሁ ተስፋ የሞተበት ሰው አለ፣ በጣም አዝኖ ተቸግሮ በተለያየ አይነት ጥያቄ ውስጥ የመጣ ሰው አለ። ስለዚህ በእምነት ተናገሩበት፣ ጨብጡትና ያንተ ቀን ነው በሉት። ላይ ካቡሽ ያፋችሁን ቃል የሚያጸና ጌታ አለ። የማን ቀን ነው? እስቲ የኔ ቀን ነው ብላችሁ አውጁ። እግዚአብሔር ይባረክ። ማን ነው ተረኛ ቆሞ ለመመስከር የተዘጋጀ ሰው? ዛሬ ከሚደረግለት ነገር አንጻር ወይኔ፣ እግዚአብሔር ታሪካችሁን ዛሬ ይቀይረዋል። የእርሱን በጎነት እንድትናገሩ የሚያደርግ ከባድ የሆነ ምስክርነት በእናንተ ህይወት ላይ ይሆናል። ጌታ ይህንን አደረገልኝ ስትሉ የእግዚአብሔርን ቸርነትና የእግዚአብሔርን በጎነት ነው የምትናገሩት። ወገኖቼ ዛሬ በህይወታችሁ ላይ ለእግዚአብሔር ክብር የሚሆን አዲስ ስራ በህይወታችሁ ይሰራል። ያመነ ሰው እስቲ እጁን ዘርግቶ አሜን ብለው ይቀበል። የጌታ ስራ ሊቀልብን አይገባም። ዛሬ በህይወታችን ላይ ይሰራል። አሜን። አጠገባችሁ ያለውን ሰው ይሰራል በሉት። ወገኖቼ በፎቶ ጌታ የደምን ካንሰር ከነቀለ እዚህም አሁን የተቀመጣችሁበት ቦታ የናዝሬቱ ኢየሱስ እሳት አለ። ፈዋሹ እሱ ነው። እሱን ካመናችሁ ዛሬ በህይወታችሁ ላይ በሽታ አይቀጥልም፣ እርግማን አይቀጥልም፣ ድህነት አይቀጥልም፣ የትኛውም ጉስቁልና ዛሬ ይሰበራል። እስቲ ቁሙና አንድ ጊዜ እግራችሁ ላይ እያራገፋችሁ ይሰበራል በሉ። እስቲ እግራችሁን እያንቀሳቀሳችሁ ይሰበራል በሉ። አሜን አሜን። እንዳትሄዱ እግራችሁን የያዘ ሰንሰለት ዛሬ ይሰበራል። የእርግማን ስራ ዛሬ ይሰበራል። የጨለማ ሥራ ዛሬ ይሰበራል። የሟርት ሥራ ዛሬ ይሰበራል። በእናንተና በጌታ መካከል ገብቶ ሰላማችሁን ሊወስድ መንፈሳዊ ሕይወታችሁን ሊያደፈርስ የወጣ ጨለማ ዛሬ ይፈርሳል። የሚያምን ሰው እስቲ እጁን ዘርግቶ አሜን ብለው ይቀበል። አጨብጭቡ ለጌታ ክብር። ጌታ ያክብራችሁ። ቁጭ በሉ። ይህ መልእክት ለእኔም ነው የመጣው። እጄን ዘርግቼ ነው አሜን ብዬ የተቀበልኩት። አዲስ ነገር ዛሬ ይሆናል። እንግዳና አዲስ ነገር የሚያደርገው ጌታ የታምራት አምላክ የብርሃን አምላክ እግዚአብሔር እሱ በተናገረ ጊዜ ቃሉ የሚፈጸምለት የእስራኤል ቅዱስ ዛሬ በሕይወታችሁ ላይ አዲስ ነገር ያደርጋል። ወይኔ ላመኑ ሰዎች በጌታ በኢየሱስ ስም ይሆንላቸዋል። አውጁ ውስጥ እጃችሁን ከፍ አድርጋችሁ አዲስ ነገር ይሆናል በሎ ጨምሮ፣ አዲስ ነገር ይሆናል በሎ ለሆነ ሰው አዲስ ዳይሜንሽን ይከፈትለታል። በጌታ አዲስ ደጅ የሚከፈትለት ሰው ትላንት ያላየውን ነገር የጌታን ክብር የሚያስጠራ የጌታን ስም በአደባባይ የሚያስጠራ የእግዚአብሔር ክብር የሚሆንለት አዲስ የሆነ ነገር በሕይወታቸው የሚሆንላቸው ሰዎች አሉ። እስቲ ራሳችሁ ላይ ተናገሩ፣ አዲስ ነገር ይሆንልኛል በሉ። አላቅም በምን ሳይድ እንደጠበቃችሁ፣ እኔ ግን የማውቀው ነገር አለ። በመንፈሳዊ ሕይወታችሁ ላይ አዲስ ነገር ይሆናል። መነቃቃትን የሚያደርግ የእግዚአብሔር እጅ ያገኛቸዋል። በቢዝነሳችሁ ላይ አዲስ ነገር ይሆናል። በጤንነታችሁ ላይ አዲስ ነገር ይሆናል። አውጁ ይሄን ቃል። ጠላት ይስማ፣ ሰይጣን ይስማ፣ አይሆንም የሚለው ሟርተኛው ይስማ፣ ወደረኛው ይስማ። እግዚአብሔር አምላክ ዛሬ እንዲህ በቃሉ ይላል፣ አዲስ ነገር ይሆናል። አውጁ ውስጥ አዲስ ነገር ይሆናል በሉ። አጨብጭቡ ለጌታ ለኢየሱስ። በእናንተ ህይወት አዲስ ነገር እንዲሆን የማይፈልገው ሰይጣን አሜን አሜን። አንድ ደግሞ በእናንተ ህይወት ላይ አዲስ ነገር እንዲሆን የሚፈልግ ጌታ አለ። በሰማይ ዛሬ ቃሉን ለእያንዳንዳችን ይልካል። ቃሉ ደግሞ ተነግሮ ብቻ አይደለም የምትወጣው፣ በህይወት ላይ ይጸናል። ወይ አጠገባችሁ ያለውን ሰው እንዲበሉት፣ በህይወት ላይ ይሆናል በሉት። እዚህ ቤት የምትሰሙት ቃል በህይወታችሁ ላይ የሚሆን ቃል። ለምን? የሚሰራው የናዝሬቱ ኢየሱስ ነው። ከኔ አፍ የሚወጣ ቃል አይደለም፣ ከጌታ አፍ የሚወጣ ቃል ነው።
ይሄ ቃል ስልጣን አለው ኃይል አለው ውጭ ላላችሁ ዚ ላላችሁ ለቤታችሁ ያመነ ሰው በኢየሱስ ስም አዲስ ነገር ይሆንለታ አጨብጭብ ውስጥ አዲስ ነገር ይሆናል እንብል ሰው ለማን ክብር ይሆናል ለማን ክብር በሉት እንደው ይሄን ነው ጨምራችሁ ማለት ያለ ለማን ክብር ለማን ክብር ወራት ለእግዚአብሔር ክብር ብሎ የጨከነ ሰው ካለ አዲስ ነገር ይሆናል ዛሬ ኢየሱስ ማን ነው? አውጁስ ኢየሱስ ማን ነው? ሁላችንም እግዚአብሔርን ቃል ኢሳይያስ ምዕራፍ 43 ቁጥር 18 ላይ እናውጣለን። ያን ነገር ከመናገሬ በፊት ግን አንድ ቃል እየተናገርኩ ነበር ቅድምም ወደ ልቤ ይመላለሳል። ዝናብ ኢሳይያስ ሲናገር እንደዚህ አለ ዝናብ ከሰማይ ወርዶ መሬትን ምን እንደሚያርግ እንደሚያርስ ያፈራና ያበቅል ዘንድ መሬትን እንደሚያደርገው እንዲሁ ከእግዚአብሔር አፍ የሚወጣው ቃል ሳይሰራ አይመለስም። ዛሬ የምትሰሚው ቃል ሳይሰራ አይመለስም። በህይወት ላይ አዲስ ነገር ሳይደርግ አዲስ ቻፕተር ሳይከፍት አዲስ በእግዚአብሔር ዘንድ የሚሆን ለጌታ ክብር የሚሆን ነገር ሳይከፍት አይሄድም። ይሰራል የሚል ሰው ጮህ አሜን ይበል። ሁላችንም ይሄን ቃል እናውጣለን። የጥንቱን አታስቡ ይላል ቁጥር 18 ሲጀምር የፊተኛውን ነገር አታስተውሉ የጥንቱንም ነገር አታስቡ ይላል። ቁጥር 19 እነሆ አዲስን ነገር አደርጋለሁ እርሱም በሉት እስቲ ወገኖቼ እርሱም መቼ ይበቅላል ይላል። መንፈስ ያለም ላይ ነገም ይባል ቀጠሮ የለም። ላስቸገረ ነገር ዛሬ አዲስ ነገር ይለቀቃል። ፈልገ ለመጣው ነገር ቀጠሮ የሚሰጥበት ነገር የለም። መቼ እስቲ መቼ አውጁ መቼ ላመነ በኢየሱስ ስም አሁን ይሆናል። ያ ካታበሆሽ አዲስን ነገር አደርጋለሁ እርሱ አሁን ይበቅላል እናንተም አታውቁም ምን ይላል በምድረ በዳ ወንዞችን በበረሃም መንገድን አደርጋለሁ ይላል። ኢየሱስ ጌታ ነው። አረ አንድ ያመነ ሰው ጮህ አሜን ይበል። በበረሃ ምንጭን ያደርጋል የናዝሬቱ ኢየሱስ። በምድረ በዳ መንገድን ያወጣልሃል። ምንም በሌለበት ስፍራ ያለ ምንም እርዳታ የናዝሬቱ ኢየሱስ ቃል ሲናገር ያንተ ነገር ከምድረ በዳ ወደ ገነት ይቀየራል። አንድ ሰው ለምን ጮህ አሜን አይል? እግዚአብሔር ሰማይ ይሁን ሲል ያገዘው ነገር አለ? ሰማይ ይሁን ሲል ሰማይ ምን አለ? ምድር ይሁን ሲል ምን ሆነ? ያፉ ቃል ስልጣን ያለው ቃል። በዚህ ቃል ውስጥ ሆኜ በጌታ በኢየሱስ ስም ላመናችሁ ሰዎች እናገራለሁ። የእግዚአብሔር ቃል የሚፈጠረው ነገር አለ በህይወታችሁ ላይ ዛሬ ይፈጠራል። አጠገባችሁ ያለውን ሰው አዲስ ነገር ይሆናል በሉና ውጆ የመጨረሻ ጊዜ አዲስ ነገር ይሆናል በሉት። በደስታ መንፈስ ሆናችሁ በእምነት መንፈስ ሆናችሁ አዲስ ነገር ይሆናል በሉት። ስትናገሩበት እኮ የሞተበት ነገር ሊነሳ ነው። ለምን ሲባል በሞተ ነገር ላይ አዲስ ህይወት ይመጣል። ስትናገሩበት በወደቀ ነገር ላይ አዲስ የመነሳት መንፈስ ይመጣል። አሁን እየተናገራችሁበት ይያለ የተቆረጠ ነገር ቢኖር እንኳን የሚበቅል አዲስ ነገር በህይወቱ ላይ ይጀምራል። አዲስ ቻፕተር የሚጀምርላቸው ሰዎች አሉ። አጠገባችሁ ያለውን ሰው ያንተ ቀን ነው በሉትና ውጁ። አንድ ነገር ልንገራችሁ ወገኖቼ ኢየሱስ ያገኛቸው ሰዎች ሁሉ አዲስ ቻፕተር ተከፍቶላቸው ዛሬ በመንፈስ ቅዱስ ኃይል ኢየሱስ በዚህ ቤት አለ። ዛሬ ታገኙታላችሁ ይሄን ጌታ ልዩ በሆነ መንገድ ታገኙትና አዲስ መንገድ የሚከፈትላችሁ ሰዎች አላችሁ። እጃችሁን ዘርጉና እስቲ ከገባችሁ አሜን ብላችሁ ተቀበሉ። አጠገባችሁ ያለውን ሰው ጌታን ታገኛለህ በሉት። አሜን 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 አሜን። ዛሬ በኢየሱስ ስም በከበደህና ባስቸገረ ነገር ላይ ናዝሬቱ ኢየሱስን ታገኛለህ። ታሪክን ሊቀይር ይሄ ጌታ በህይወት ላይ ይመጣል። ትላንት የነበረውን ስም ከህይወት ላይ ያነሳዋል። አለመጸለይ አለማንበብ በህይወት ላይ ሆኖ ቢሆን የናዝሬቱ ኢየሱስ ዛሬ ይመጣና ኤካቦቶ ፎሆሽ እየሰማኝ ያለ ሰው በጌታ በኢየሱስ ስም ይሆንበታል። በበሽታውስ ብትሆኑ አዲስ ነገር ዛሬ ይከፈታል። የሚከፈተው ይሄ ነው። አዲስ የጤንነት በር ይከፈታል። በትንቢት መንፈስ እያየው ነው ያለው። እግዚአብሔር አይኖቼን ከፍቶ አዳዲስ ደጆች የሚከፈትላችሁ ሰዎች አሉ። ኢሳይያስ ምዕራፍ 22 ቁጥር 22 ሲናገር እንደዚህ ይላል የዳዊት መክፈቻ በጫንቃው ላይ ተቀመጠ እርሱ የከፈተውን የሚዘጋ እርሱ የዘጋውን የሚከፍት የለ። አዲስ ደጅ በናዝሬቱ በኢየሱስ ስም በአንዳንዶች ላይ ይከፈታል። አንድ ሰው እስቲ ጮህ እጁን ዘርግቶ አሜን ብሎ ይቀበል። ምን ነው ብላችሁ የመጣችሁ ሰዎች ጠላት የናንተን ነገር የቆለፈበት የዘጋበት
የዛገ ሰንሰለት ቢሆን የናዝሬቱ ኢየሱስ ዛሬ ከፍቷል ይከፈታል ይያልኩ ነው ያሉት ወሰደ ጀንዘርካና አሜን ብለ ተቀበል እግዚአብሔር በዚህ ቀን ይሄን አውጅ ብሎኛል በዚህ 6 ቀን ላይ አንዳንዶች ይሄ 6 ቀን ሳልክ በዚህ ቦታ መጥተው ይመስክራል አልመሰለኝም ነበርኮ ግን ሰምቼ ነበር አሁን ግን ባይኔ አየችው የእግዚአብሔርን ሥራ የሚያዩ ሰዎች አሉ አንድ ሰው ጮሆጁን ዘርግቶ አሜን ብለው ይቀበል አጠገባቸው ያለውን ሰው ፊት ለፊት ይያያጭ አየዋለሁ በሉት አሁን ፊት ለፊት አጠገባቸው ያለውን ሰው ይያያችሁት አይደለ ይያያችሁት ነው አይደል አጠገባቸው ያለውን ሰው ይያያችሁት ነው መልኩን ይያያችሁ ነው አይደል እንዲሁ በእናንተ ህይወት ላይ የሚሆነውን አዲስን ነገር ቪዚብል በሆነ መንገድ ታዩታላችሁ በቃ እኔ ጌታ በለያለኝ ነው ይሄን ትንቢት ቃል ተናገር ብሎኛል አዲስ ነገር የሚጀምራቸው ሰዎች አሉ አጨብጭቡ እስቲ ለጌታ ለኢየሱስ ኢዮብ እንደዚህ መስማትን ሰምቼ ነበር አሁን ግን አጠገባቸው ያለውን ሰው ዛሬ ከመስማት ያልፋል ብሎ በአውጁ መምናት ከመስማት ያልፋል ወይን ያመኑ ሰዎች 10 ሰዎች ዛሬ በጌታ በኢየሱስ እኔ ማመኘ ቆም ያለ ከመስማት ባለፈ በህይወታቸው ላይ እግዚአብሔርን ሥራ ዛሬ ያያሉ እስቲ አያለው በሉ ያ ካታሮቮሽ ዚካቡባባባቲያቫኒያሞሻ ቀኝ እጃችሁን ከፍ አድርጋችሁ ከዛ እናገራለሁ የናዝሬቱ ኢየሱስ በሉና ውጁ በህይወቴ ላይ በሉ አዲስን ነገር ያደርጋል በሉ ድገሙ አዲስን ነገር ያደርጋል በሉ ዛሬ የናዝሬቱ ኢየሱስ በህይወታችሁ ላይ አዲስን ነገር ያደርጋል ኢየሱስ በዚህ ምድር ላይ ተገልጦ በነበረበት ጊዜ ላይ በስጋ በሚመላለስበት ሰዓት ያገኛቸው ሰዎች ሁሉ በህይወታቸው ላይ አዲስ ቻፕተር ጀምሯል አዲስ ምዕራፍ በህይወታቸው ተከፍቷል ከሐዋርያት ጀምሮ በሙክራብ እስካገኛቸው በሱጅ ተነክተው ከተጸለየላቸው ሰዎች ጀምሮ ሁሉ በህይወታቸው ላይ አዲስ ቻፕተር ነው የተከፈተው ትላንት አሳጥማጅ የነበረው አዲስ ደጅ ሲከፈት በአደባባይ የጌታን ኃይል ተሸክሞ መስበክ ጀመረ ዛሬ ዕውቅናችሁን የሚቀይር አዲስ ደጅ በህይወታችሁ ይከፈታል ወይኔ ላመኑ ሰዎች ግን በጌታ በኢየሱስም ሆነባቸው ወይኖች አንዳንዴ በቃል ውስጥ ያለን ትንቢታዊ ኃይል ስትረዱት ለዘመናት በ20 አመት ጸሎት ያልወጣችሁበትን አንድ ቃል በህይወታችሁ ላይ ሲመጣ ከዚህ በኋላማ መቆየት አይችልም እዚህ ና እናስቸኩለው እየተባለ ከገባህበት ወጥመድ ጌታ ወደ አዲስ ነገር ያወጣሃል ዮሴፍን ከወረደበት ጉድጓድ ያወጣው እግዚአብሔር ቃል 100% ወንጌል እንገራችሁ ዮሴፍን ያስፈታው ንጉስ ሳይሆን ዮሴፍን ያስፈታው እግዚአብሔር ነው ይሄን የሚስማማ ሶስት ይጮህ አሜን ይበል ያንተ ነገር በሆኑ ሰዎች ተመስሎ ሊሰራ ይችላል ነገር ግን ከላይ ነው ትዛዝ የሚወጣው ዛሬ ትዛዝ ይወጣላችኋል አዲስ ነገር ይሆናል አጠገባችሁ ያለውን ሰው እንዲበሉት ሰምተሃል በሉት ታየዋለ በሉት ውይ ውይ ያመኑ ሰዎች ያሉ አጨብጭቡ እስቲ ለኢየሱስ አንዳንድ ሰዎች በጉባኤው ውስጥ ራሱ ያያየው የሆነ ነገር እየተቀየረላቸዋል ለካታቦሆሽ ኢሳይያስ ሲናገር በዚህ ስፍራ እንደዚያ የጥንቱን አታስቡ ያለፈውንም ነገር ተውት በቃ አሁን ለምን ነው ስለ ጥንቱ የምታስቡት ትላንት ስለነበረው ውድቀት አታስብ ትላንት ስለነበረው ሞት አታስብ ትላንት ባንተ ህይወት ስለነበረው መታወቂያ አታስብ አዲስ ነገር እኮ ሊከፈት በፊታል የካታቦሮቮኮሆሽ ተውልድ ስለ ትላንትናው ሊያወራ ይችላል አንተ ግን ትላንትና ሰፈር ላይ አይደለም አዲስ ሰፈር በጌታ በኢየሱስ ስም ተገባል ይህ መንፈሳዊ ቋንቋን እስቲ ግራቹን አንቀሳቅሱና አሜን ይሆንልኛል በሉ በበሽታ የምትታወቁ ሰዎች የምስራች አለኝ እዚህ ጋር ቆሞ ብዙ ሰዎች ሲመሰክሩ አይታችኋል ከዚህ ተፈወስኩ ሚሉት እኮ አዲስ ቻፕተር የሚጀምራቸውን ጌታ አውጥቶ ትላንት ከነበሩበት ሰፈር አውጥቶ ቀየራቸው መንፈሳዊ ዓለም ላይ ከሆነ ዓለም ወጣችሁ ዛሬ ወደ ጤንነት ዓለም ትሻገራላችሁ ከውድቀት ዓለም ወጥተ ወደ ከፍታ ዓለም ትሻገራ ለምን ሲባል አዲስ ነገር የሚያደርግ የእግዚአብሔር ቃል በህይወታችን ይከለጣል አንድ ሰው ጁን ዘርግቶ ጮሆ አሜን ብሎ ይቀበል አጨብጭቡ እስቲ ጌታ ያክብራችሁ ተቀመጡ አሁን እንኳን እየተናገርኩ የሆነ የሚሰማኝ ፕሬዘንስ አለ እንዳልቆም ያረኝ ወገኖቼ ይሄ እግዚአብሔር መገኘት በህይወታችሁ ላይ ታላቅ ነገር ያደርጋል አጠገባችሁ ያለውን ሰው የጥንቱን አታስበው በሉት ተወው በሉት የተሻለ ነገር ከፊት አለ በሉ
መንፈሳዊ ነገራችሁ በጣም ወድቆ ሊሆን ይችላል። እግዚአብሔርን የመፍራት መንፈሳችሁ ከናንተ ተወስዶ ሊሆን ይችላል። በፊት የነበራችሁ ከጌታ ጋር የነበራችሁ ህብረት ከናንተ ለቆ ሊሄዶ ሊሆን ይችላል። ነገር ግን እግዚአብሔር ዛሬ እንደገና አምላክ ስለሆነ አዲስን መንፈሳዊ ደጆች ለመክፈት በዚህ ቤት ቃል ይናገራል። ትላንት የነበረ ረሃብና ጥማት ተወስዶ ሊሆን ይችላል። ትላንት የነበራችሁ ደግሞ ሌሎች ጤንነት ተወስዶባችሁ ሊሆን ይችላል። ትላንት በእናንተ ህይወት ላይ የነበረ ነገር ግን ዛሬ የሌለ ነገር። ወገኖቼ ዛሬ ካላችሁበት ነገር የሚያወጣ የጌታ እጅ ይመጣል። እመኑና ተቀበሉኝ፣ በጌታ በኢየሱስ ስም በህይወታችሁ ይሆናል። በዚህ ስፍራ ሲናገር የጥንቱን አታስቡ። እስቲ አላስብም በሉ፣ አላስብም በሉና ውጁ። ያለፋችሁበትን መንገድ ነገ እንዳትቀጥሉ አድርጎ የሚሰማችሁን መንገድ ማሰብ ወደ አዲሱ ነገር እንዳትገቡ የሚያደርግ ትልቅ ቻሌንጅ ነው። በዚህ ስፍራ ላይ እግዚአብሔር ሲናገር እንደዚህ ያለ፣ እነሆ ምንን አደርጋለሁ? የኔ አምላክ አዲስ ነገር የሚያደርግ ነው የሚል ሰው ጮህ አሜን። አምላካችን እኮ ሁልጊዜ አዲስን ነገር የሚያደርግ አምላክ ነው። ማለዳ ማለዳ አዲስ ነው። ክብሩን ማየት እፈልጋለሁ የሚል ሰው እስቲ ጮህ አሜን ይበል። የሆነ ከተለማመድኩት ነገር ወጥቼ እኔ አይቼ ማላቀውን ቤቴ አይቶ ማያቀውን በዚህ ዘመን ላይ ያሉ ቅዱሳን አይቶ ማያውቁትን ነገር በእግዚአብሔር ቸርነት አዲስን ነገር አያለሁ የሚል ሰው ጮህ አሜን ይበል። አጠገባችሁ ያለውን ሰው እንደገና ይከፈትልሃል በሉት። አንዳንዶች የዛሬ 5 ዓመት በፊት የነበረውን የተከፈተላችሁን ጌታ ያደረገውን ነገር ብቻ እያወራችሁ አትኖሩም። ነግራችኋለሁ፣ ዛሬ አዲስ ነገር ይሆናል። በእነዚህ ቀናት ላይ አዲስ ነገር ይሆናል። አንዳንድ ሰው ጌታን የሚያውቀው በድሮ ነገር ነው። የዛሬ 20 ዓመት በፊት 20 ዓመት በኋላ ተናገር ቢባል በህይወቱ ላይ ታንጀብል የሆነ የእግዚአብሔርን የታምራት ስራ በህይወቱ ላይ አላየ። ሁሉ ነገር ቆሞበታል። የጥንቱን አታስበው፣ ተው። አዲስ ነገር የምታወራውን ነገር ዛሬ በኢየሱስ ስም ይጀምርሃል። እኔ ግን ዛሬ ለሚያምኑ ሰዎች ይህንን ትንቢት እናገራለሁ። በጌታ በኢየሱስ በየቀኑ የጌታን እጅ የሚያዩበት ሌቭል ውስጥ ይገባል። ያላችሁበት ቦታ ላይመች ይችላል። አሁን እየተጓዛችሁት ያላችሁት መንገድ ምንም ነገር ፍሬ ያገኝበታለሁ ብላችሁ ተስፋ ቆርጣችሁ ያላችሁበት ሁኔታ ሊኖር ይችላል። እግዚአብሔር ግን ባላችሁበት ምድረ በዳ አዲስን ነገር ያደርጋል። እጅ ባፍ የሚያስጭን ነገር ያደርጋል። እመኑ ተቀበሉ፣ በጌታ በኢየሱስ ስም ያደርጋል። ይስሐቅን አይታችሁታል። ዘፍጥረት 26 ምዕራፍ 12 ላይ ቁጥር 12 ላይ 26 12 ላይ በጌራራ ምድር ተቀምጦ ህዝቡላ ወደ ግብጽ ሲሸሽ እሱ ግን በጌራራ ምድር ተቀመጠ። ድርቅ ነው መሬቱ፣ ምንም የሚያፈራ መሬት አይደለም። አዲስን ነገር የሚያደርግ የእስራኤል ቅዱስ ከሱ ጋር ስለነበር በዛው ምድር ዘርቶ በዛው አመት 100 እጥፍ አጨደ ይላል። ይሄ ምንድነው? ከሱ ጋር ያለው የዕብራውያን አምላክ አዲስን ነገር የሚያደርግ አምላክ። በዙሪያ ያለው ነገር ላይመች ይችላል። የናዝሬቱ ኢየሱስ አዲስን ነገር ያደርጋል። ለዚህ ነው ስለገባው ኢሳይያስ እንደዚያል በበረሃ ምንጭን ያደርጋል። በበረሃ ፈልጋችሁ የምታጡት ነገር በተአምር ይገኛል ተብሎ የማይታሰብ ነገር በበረሃ ምንጭ ነው፣ በተአምር አይገኝም። በምድረ በዳ ላይ ደግሞ መንገድን ማግኘት በጣም ከባድ ነው። አንድ ሰው ስለ ምድረ በዳ ማያውቅ ሰው ምድረ በዳ ላይ ብታስቀምጡት አመቱን ሙሉ ሲሽከረከር ይውላል እንጂ መንገዱን አውቆ የሚወጣበትን ነገር አያገኝም። በበረሃ ውስጥና በምድረ በዳ ውስጥ መንገድ ለማግኘት ከባድ ነው። ምንም በሌለበት ስፍራ በበረሃ ውስጥ ምንጭ ለማግኘት ከባድ ነው። የናዝሬቱ ኢየሱስ ግን ይችላል። የናዝሬቱ ኢየሱስ ምን ይላል? እስቲ ይችላል ብላችሁ አውጁ። ዛሬ ምድረ በዳ ውስጥ ያላችሁ ሰዎች መልእክት አለኝ። ጌታ ሊያበረታችሁ ይፈልጋል። ምድረ በዳችሁን በምንጭ ይሞላዋል። ጌታ ያላችሁበትን በረሃ ይቀይረውና የናዝሬቱ ኢየሱስ ትውልድ ሁሉ አንተን ተመልክቶ እግዚአብሔር ይህንን አደረገለት የሚባል ነገር በህይወት ይሆናል። ይሄ ቃል በህይወቴ ላይ ይሰራል የሚል ሰው እጁን ከፍ አድርጎ አሜን ብሎ ይቀበል። ኢየሱስ ይባረክ። አምናችኋል? ዛሬ አዲስ ነገር ይሆን? እግዚአብሔር አምላክ በህይወታችሁ ላይ አዲስ ነገር ያድርግ። በተለይ በበሽታ ውስጥ ያላችሁ ሰዎች አዲስ የጤንነት ቻፕተር ይከፈታል። ኢየሱስ ወደ ኢየሩሳሌም በመጣ ሰዓት በበዓል ቀን ወደ አንድ ስፍራ ሄደ። ሰሊሆም በምትባል መጥመቂያ በምትገኘው ስፍራ ላይ በሽተኞች ይተኛሉ።
በበዓል ቀን ሰው ከሰው ጋር በሚጠያየቅበት ሰዓት ሄደ ኢየሱስ 38 ዓመት ሙሉ ሽባ የነበረውን ሰው ተመለከተ። በጥንት ችግር ውስጥ እንደነበር ለዘመናት በታሰረበት ነገር ውስጥ እንዳለ ስላወቀ ኢየሱስ ቃል በቃል መጻፉ ሲናገር ነው እንደዚህ ላ ብዙ ጊዜ እዛ ስፍራ እንደቆያውቁ ዛሬ ጌታ ይፈርድልህ አዲስ ደጅ ይከፍትል ብዙ ጊዜ በዛ ስፍራ እንዳላውቁ አይገባህም ተወጣለህ ከዛ ስፍራ አዲስ ደጅ ዛሬ ይከፈታል ለምን አንድ ሰው እጁን ከፍ አድርጎ አሜን ብሎ አይቀበል በዚህ ቃል እየተሰበከ በህይወታችሁ ላይ ታምራት ይሆን እኔ ዛሬ እጄን ጭኜ ባልጸል የቃሉ ኃይል ታላቅ ስልጣን አለ በህይወታችሁ ላይ አዲስ ነገር ያደርጋል ያመኑ ሰዎች ከዚህ ቤት ወጥተው የሆነ ቦታ ሲሄዱ አዲስ ነገር መሆኑን በስልካቸው የሚሰሙ አንዳንዶች ደግሞ ተኝተው መንፈሳዊ ዓለም ላይ እንዴ ከዚህ በፊት እዚያ ያለ ነገር ውስጥ ነበርኩኝ ማን ነው ወደዚህ ነገር የከተተኝ እስከሚሉ ድረስ ድንገተኛ የሆነ የመላእክት ጉብኝት የሚያገኛቸው ሰዎች አሉ በባህሪው ሁሉም ሰው አዲስ ነገር ማየት ይፈልጋል ወገኖቼ ፐርማኔንት የሆነ የጠና አዲስ ነገር በህይወታችሁ ላይ እስከ መጨረሻው የሚቀጥል አዲስ ደጅ ከእግዚአብሔር ዓለም የሆነ ብቻ ነው ሌላው ታይቶ የሚጠፋ ነው ጌታ ግን የከፈተውን ማንንም አይዘጋው ወይኔ ለምን ጨዋቸው አሜን አት ጌታ የከፈተውን ይዘጋል እሱ የዘጋውን ይከፍታል ስለዚህ ዛሬ ባንተ ህይወት ላይ የሚከፈት ነገር አለ ለዘመናት ተባብረው የዘጉ ቢኖሩ ለምን ሺ አይሆኑም ለምን ዘግተውት ቆላልፈው ታይሄዱ የናዝሬቱ ኢየሱስ ቃል ሲያወጣ በፊት ሄዳለው ተራራው ሜዳ አደርጋል የናሱን ደጅ ሰብራል የብረት ሞር ወዳውን ቆርጣለው እንደሚል በፊት ዛሬ አዲስ ነገር ሊያደርግ የናዝሬቱ ኢየሱስ ይሄዳል ኢየሱስ ይባረክ ኢየሱስ ወደዛ ሽባ ሰው መጣና እንዴ አለ ልትድን 38 ዓመት ሙሉ እኮ የተቀመጠው በዛ ስፍራ ላይ ለመዳን ስለሚፈልግ ነው ግን አቅሙ የለውም ያለበት ቦታ አይመችም ማንንም አይደርስለትም ቤተሰብ የለውም ዘመድ የለውም ማንንም የለኝም ያላችሁ ሰዎች በዚህ ሰዓት ድምጻችሁ ጌታ ፊት እየተሰማ ነው ያለ ማንንም ይረዳኝ የለም ስምህን ጧትና ማታ ጠራለሁ አንተ ብቻ ነህ ረዳቴ የናዝሬቱ ኢየሱስ ያላችሁት ጌታ ይሁን ሊፈርድ ዛሬ በቤት ላይ አዲስ ነገር ሊያደርግ ያልፋ እመንና ቃሉን ተቀበል በህይወት ላይ አዲስ ነገር ያደርጋል የኔ ጌታ ዛሬም ይሰራል የሚል ሰው እስቲ ጮህ አሜን ይበል እሱ ሊሰራ ሲነሳ ሚከለክለዋል ሺ ሆኖ የዘጉትን ደጅ እሱ ይከፍተዋል ማለት አሜን አሜን እስቲ ጮህና አሜን በሉ በቃ ተነስና አልጋህን ተሸከመ ምን በላል ሂድ እስከዛሬ የነበረው በህይወቱ ላይ የነበረው ደጅ የሚታወቀው ቻፕተር ቃሬዛ ላይ ተኝቶ መኖር ጌታ ሲናገረኝ አንድ ነገር አቃለሁ ሁልጊዜ በመሄድበት ስፍራ ሁሉ ለምነት እንዲሆናችሁ ጥቂት ነገር ልናገር ቀድሜ ሰሞት ይሆናል ካለኝ ይሆናል ለምን ተናጋሪው ማን ፈዋሹ ማን ነው እሱ አዲስ ነገር ይሆናል ካለ ባንተ ህይወት ላይ በቃ ማመስገን ብቻ ነው የሚጠበቀው አምነህን ቃል ስትቀበል በህይወት ላይ ይሆናል እስኪ ቀኝ እጃችሁን ከፍ አርጋችሁ አይኖቻችሁን ጨፍናችሁ እንዲብላችሁ አውጁ የእምነት አዋጅ ነው የምታውጁት አሁን በመንፈሳዊ ህይወቴ ላይ በሉ በስጋዊ ህይወቴ ላይ በሉ ያልጠበቁት ነገር ይሆናል አዲስ ነገር ለኔና ለቤቴ ከትንቢቱ ቃል የተነሳ ይሆናል በሉት ይሆናል በሉ ሟርተኛው አይከለክለውም በሉ ደጋሚው አይከለክለውም በሉ ወዳጆች አይከለክሉትም በሉ ይሆናል ብላችሁ አውጁ የመጨረሻ ነገር ልናገር ዛሬ የምትቀበሉት መንፈስ በዚህ ቃል ውስጥ የምትቀበሉት መንፈስ በህይወታችሁ ላይ የተዘጋውን ነገር የሚከፍት ነው የእግዚአብሔርን አብሮነት አንዳንዶች በኃይል ተቀበላችሁ ትሄዳላችሁ በፊት ተዘግቶ የነበረው ነገር ተከፍቶ ታገኙታላችሁ አሜን አሜን የእግዚአብሔር አብሮነትና የእግዚአብሔር ቃል በህይወታችሁ ሲኖር ኢዮብ አንድ ስፍራ የተናገረው ቃል ይገርመኛል ይሄን ተናግረን ጸለያለን ኢዮብ ምዕራፍ 29 ላይ ኢዮብ ሲናገር እንደዚህ አለ የእግዚአብሔር ወዳጅነት ከኔ ጋር በነበረ ጊዜ አለ አለት የሆነው ነገር ለኔ ዘይት ያፈልቅ ነበር አለ አሜን አሜን አለት የነበረው ነገር ምን ያፈልቅ ነበር ይሄ ወገኖች አዲስ ነገር ነው አለት ዘይት አፍልቆ ያቀም ባንተ ህይወት ላይ ግን እጅ ባፍ የሚያስጭን ነገር ይሆናል ወይኔ ቁጭ ብላችሁ ሰሙኛላችሁ አንዳንዶቹ በጌታ በኢየሱስ ስም እንዲሆን እናገራለሁ
በኔ ህይወት ባንተ ህይወት እዚ በመጣቹ ሁሉ ላይ እጅ ባፍ የሚያስጭን ነገር ይሆና አጨብጭቡ እስቲ ለጌታ ለኢየሱስ አጠገባቹ ያለውን ሰው እንደዚህ በሉት የእግዚአብሔር አብሮነት በሉት የእግዚአብሔር ቃል በሉት የማያደርገው ነገር የለም በሉት ማየው በመንፈስ ያል 5 አመት የሞከራችሁት 10 አመት ከናንተ ጋር የነበረ ነገር ዛሬ ናዝሬቱ ኢየሱስ አዲስ እንደጅ ከፍቷል ለምን አሜን አትሉም ጫዋቹ ኢዮብ ይሄንን የተናገረው ምራፍ 29 ቁጥር 6 ላይ አለቱ ምን ያፈልቅልኝ ነበር እስቲ አጠገባችሁ ያለውን አለቱ ዘይት ያፈልቅልሃል በሉት አለቱ ዘይት ካፈለቀልም አፈር ጋር ብትሄድ በቃ ትፍለቀለቃለ ማለት አለት የሆነው ከባድ ነገር ላንተ ዘይት ካፈለቀ ለማን ክብር ያፈልቃል እስቲ ለእግዚአብሔር ክብር ብላችሁ አውጁ ሁሉም ሰው በግሮቹ ይቆምና ለጌታ ለኢየሱስ ስለልታ ጭብጨባ ያመጣል ቀኝ እጃችሁን ከፍ አድርጉና እንዲህ ብላችሁ አውጁ አዲስ ነገር በሉ ይሆናል በሉ ይሆናል በሉ ይሆናል በሉ እንዳፋችሁ ቃል በኢየሱስ ስም ይሆናል እንዳፋችሁ ቃል በጌታ በኢየሱስ ስም ይሆናል